የአካባቢን ጸጋ መሰረት ባደረገ መልኩ ተግባራዊ እየተደረገ በሚገኘው የሌማት ትሩፋት መርሃ ግብር ተስፋ ሰጪ ውጤቶች እየተመዘገበ ነው ተብሏል። በምክትል ርዕሰ መስተዳድር ማዕረግ የግብርናና ገጠር ልማት ክላስተር አስተባባሪና የግብርና ቢሮ ኃላፊ ኡስማን ስሩር ሀገራዊ የሌማት ትሩፋት መርሃ ግብርን ውጤታማ ለማድረግ የአካባቢን ጸጋ መሰረት ያደረጉ ስራዎች በመከናወን ላይ ይገኛሉ ብለዋል። የምግብ ዋስትናን ለማረጋገጥና የኢኮኖሚ ተጠቃሚነትን በማተኮር መርሃ ግብሩን ስኬታማ ለማድረግ በትኩረት እየተሰራ መሆኑን ጠቁመዋል። በዚህም በክልሉ ሁሉንም ተጠቃሚ የሚያደርግ የዶሮ የወተትና ማር መንደር መመስረትን ያካተተ የማስተግበሪያ ስልት ተነድፎ እየተከናወነ ይገኛል ብለዋል። ለአንድ ቤተሰብ በትንሹ 5 ዶሮ ይኖረዋል። በጣም የመግዛት አቅማቸው ደካማ የሆኑ ሰዎች፣ መግዛት የማይችሉ ሰዎች 5 ዶሮ በትንሹ ይኖራቸዋል። 5 ዶሮ ቢበዛ ሙሉ ፓኬጁ 1000 ብር ነው። ቀጥሎ ያለው 10 ዶሮ እንዲኖረው ይደረጋል። ትንሽ በአቅማቸው ትንሽ ሻል ያሉት ቀጥሎ ደግሞ ትንሽ ሻል ያሉት በጣም ሻል ያሉት 25 ዶሮ እንዲኖራቸው ይደረጋል። ሌሎቹ 50 100 200ዎቹ የመግዛት አቅም ያላቸው ናቸው። የመግዛት አቅም የሌላቸው ቤተሰቦች ከዚህ የሌማት ትሩፋት ተጠቃሚ ከመሆን እንዳይገለሉ አካታች ኢኮኖሚ ልማት ማምጫ ነው የዚህ ኢኒሼቲቫችን። በዚህም በክልሉ ከ500 በላይ የዶሮ መንደሮች የተፈጠሩ ሲሆን ባለፉት 9 ወራት 6.5 ሚሊዮን የአንድ ቀንና 45 ቀን ጫጭቶች ለማሰራጨት መቻሉን ተናግረዋል። በወተት ልማት በኩል የላሞችን ዝርያ ማሻሻልና የጤና አጠባበቅና መኖ ልማት ስራ ትኩረት እንደተሰጣቸው ገልጸው በዚህም ተስፋ ሰጪ ውጤቶች እየተመዘገቡ ይገኛሉ ሲሉ ገልጸዋል። ዝርያ ማሻሻሉ ላይ የሰራነው ስራ ብቻ ሳይሆን በአያያዝም ላይ ምርታማነት ለማሳደግ አገረ ሰብ ላሞችንም ጭምር ምርታማነት ለማሳደግ ስራው ሰርተናል። አንደኛ ጤናቸውን የመጠበቅ፣ ሁለተኛ መኖ አቅርቦት፣ ሶስተኛ አያያዛቸውን የማሻሻል ስራ ሰርተን እንግዲህ አገረ ሰብ ላሞች ወደ 1.4 ሊትር ነው በቀን የሚታለቡት። በእኛ ሁኔታ አሁን ከሁለት ሊትር በላይ መድረስ ችለናል። በአማካይ የደረስንበት ከተሻሻሉ ዝርያዎች ትንሹ 15 ነው፣ ትልቁ 39 ሊትር መድረስ ችለናል። ይሄ ተስፋ የሚሰጥ ውጤት እንዳለ አይተናል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳደርና የግብርና ቢሮ ኃላፊ ማስረሻ በላቸው የሌማት ትሩፋት መርሃ ግብር ከተጀመረ አንስቶ እስካሁን ድረስ 222 የማር መንደሮች ተፈጥረዋል ያሉ ሲሆን ባለፉት 9 ወራት ከ40,000 በላይ ዘመናዊ የሽግግር ቀፎዎች መሰራጨታቸውን ገልጸዋል። በበጀት ዓመቱ በክልሉ ከ69,000 ቶን በላይ ማር ለማምረት መታቀሩና ባለፉት 9 ወራት ከ32,000 ቶን በላይ ማር ተመርቶ ለማዕከላዊ ገበያ መቅረቡን ተናግረዋል። አሁን ባለንበት ወደ 222 አካባቢ መንደር ደርሰናል። በዚህ ዓመት ወደ 69 ሺህ ቶን በላይ ማር ለማዕከላዊ ገበያ እናቀርባለን ብለን ነው እየሰራን ያለ ነው። ይህን እጥፍ ማድረግ ነው በአራት ዓመት መጨረሻ ላይ። ከዛም በላይ ፖቴንሻል አለን። አሁን በደረስንበት 9 ወር ላይ አብዛኛው ከፋሲካ በኋላ ነው በርካታ ማር የሚመጣ ነው። ኦልሞስት 32 ሺህ ቶን በላይ የ9 ወሩን እቅድ ከ100% በላይ እንትን ያደረግበት ሁኔታ አለ። ሰው በአብዛኛው እኛ አካባቢ ላይ በባህላዊ መልክ የሚመረተውን ወደ ዘመናዊነት የመቀየር ስራ እየሰራ ያለንበት ሁኔታ ነው ያለው። በዚች 9 ወር አፈጻጸም ከ40,000 በላይ ቀፎ አሰራጭተናል። ከዚህ በተጨማሪ በስጋ ምርት ልቆ ለመውጣት የአካባቢው ጸጋ ላይ ያተኮረ ቅር ተይዞ እየተሰራ መሆኑን ጠቁሞ በዚህም አበረታች ውጤት መመዝገባቸውን ገልጸዋል። ከ20,000 በላይ እናት በጎችን እንዲሰራጩ ያደረግንበት ሁኔታ አለ። ወደ 6,000 አካባቢ ኮርማዎችንም ጭምር ማለት ነው። ስለዚህ 20,000 የሚሆኑ በጎች እንዲታቀሉ የተደረገበት ሁኔታ አለ። በዚች የቦንጋ በግ ዝርያዎችን በሁሉም አካባቢ ፍየሎችንም በተመሳሳይ መልኩ ከዚህ አኳያ ከ3,000 ቶን በላይ የቦንጋ በግ ስጋ በዚህ 9 ወር ውስጥ ያገኘንበት ሁኔታ አለ። ከ1,300 በላይ የፍየል ወደ 27,000 ቶን በላይ የዳልጋ ከብት ስጋ በስጋ ደረጃ በርካታ መቶዎች ሺዎች 227,000 በላይ የሚሆኑ የዳልጋ ከብት እያደለብን ያለንበት፣ በግም በተመሳሳይ በመቶዎች ሺዎች የሚቆጠር ፍየልም እንደዚህ። ይሄ ልዩ ፖቴንሻላችን አድርገን እየሰራን ያለ